የኢትዮጵያ መንግስት በኢኮኖሚው አቅጣጫ ፈታኝ ሁኔታ ውስጥ ነው። ጦርነቱ፣ ድርቁ፣ ግጭቱና የመሳሰሉት ሁኔታዎች ኢኮኖሚውን አድቅቀውታል። ከሁሉም በላይ የከፋ የሆነው የመንግስት የውጭ ምንዛሬ እጥረት እየከፋ መሄዱ ነው። ከዚሁ ጋር በተያያዘ መንግስት ለጊዜውም ቢሆን እፎይታን የሚሰጥ የማረጋጊያ ገንዘብ ያስፈልገኛል በማለት ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ጋር ድርድር ውስጥ ከገባ ኩራት አልፈው ዓመታት እየተቆጠሩ ነው። ሆኖም ጠብ ያለ ነገር የለም። መንግስት በአፋጣኝ ያስፈልገኛል ያለውን ብድር ለማግኘት በርካታ ጥረቶችን ቢያደርግም የአይኤምኤፍ ካዝና ግን የሚከፍት አልሆነም። አይኤምኤፍ እንደውም ገንዘቡን መስጠት ቀላል ነው፣ ግን ደግሞ ቁልፉ ያለው እኔ ጋር ሳይሆን እናንተ ጋር ነው በማለት ጣቱን የኢትዮጵያ ባለስልጣናት ላይ እየጠቆመ ነው። መንግስት ለነዳጅ ግዢ፣ ለማዳበሪያ ሸመታ፣ ለመድኃኒት አቅርቦት፣ ለወደብ ኪራይ፣ ለብድር ዕዳ ክፍያና ለመሳሰሉት ብቻ በዓመት ከ10 ቢሊዮን ዶላር ያላነሱ ወጪን ማውጣት ይጠበቅበታል። በአንጻሩ የአገሪቱ ዋነኛ የውጭ ምንዛሬ ማግኛ የሆነው ኤክስፖርት ደግሞ ከጊዜ ወደ ጊዜ እያሽቆለቆለ ነው። በገቢና ውጪ ንግዱ መካከል ያለው ክፍተት ከጊዜ ወደ ጊዜ እየሰፋ ነው። ይህ ማለት ከሚያገኙት በላይ ማውጣት ማለት ነው። እንደዚህ አይነቱ ሂደት ሄዶ አንድ ቦታ መቆም ግድ ስለሚለው መንግስት ከወዲሁ ሀያላኑን መማፀን ግድ ብሎታል። አንድ ሀገር ኢኮኖሚው በተወሰነ ደረጃ ቢሆን ጤና የሆነ ሁኔታ ላይ ሲገኝ የሚጠይቀው በብድር የኢኮኖሚ ማረጋጊያ ሳይሆን ለልማት የሚሆን የፕሮጀክት ብድር ነው። አሁን የኢትዮጵያ መንግስት የሚያስፈልገው የብድር አይነት ለፕሮጀክት የሚሆን ብድር አይደለም። የፕሮጀክት ብድር ማለት ለመንገድ፣ ለግድብና መሰል ልማቶች በድርድር የሚገኝና ያንን ፕሮጀክት ብቻ ታሳቢ ያደረገ የብድር አይነት ብቻ ማለት ነው። መንግስት አሁን ባለው ሁኔታ ከአይኤምኤፍ ሊወስዱ ያስበው የ3.5 ቢሊዮን ዶላር ብድር ለኢኮኖሚ ማረጋጊያ ሊውል የሚችል ቀጥተኛ የካሽ ብድር ነው። ይህም የአንድ ሀገር ኢኮኖሚ በተለያዩ ሁኔታዎች መናጋቶች ሲገጥሙት የሚሰጥ የመታደጊያ ገንዘብ ወይንም ከችግር የመውጫ ካሽ ነው ማለት ነው። ፈረንጆቹ ቤላውት መን ይሉታል። በዓለም አቀፍ ደረጃ ተከስቶ የነበረው ዓለም አቀፍ የገንዘብ ቀውስ መፍትሄ ማግኘት የቻለው በጊዜው አይኤምኤፍን ጨምሮ ሌሎች ዓለም አቀፍ የፋይናንስ ተቋማትና ሀገራት ለባንኮቻቸው የመታደጊያ ገንዘብን በመልቀቃቸው ነበረም። ነገሩን ወደ ኢትዮጵያ ስንመልሰው የኢትዮጵያ መንግስት የገጠመው የውጭ ምንዛሬ ችግር ተቋማት የሚገለጽ ሳይሆን እንደ መንግስት የተፈጠረ ፈተና ነው። ተቋማቱ ችግር ቢገጥማቸው ኖሮ መንግስት ባለው አቅም ለማገዝ የተቻለውን ሁሉ መጣሩ አይቀሬ ነበረም። አሁን ችግሩ ያለው መንግስት ጋር በመሆኑ የግድ ከሱ በላይ አቅም ያለውና ሊያግዙ የሚችለውን ማፈላለግ ያስፈልገዋል። እዚህኛው ነጥብ ላይ ነው ዓለም አቀፉ የገንዘብ ድርጅት ወይንም አይኤምኤፍ የመጣው። አይኤምኤፍ አበዳሪ ተቋም እንደመሆኑ መጠን ከዋነኛ የባንኩ ባለድርሻ አካላት የመነጨ ፖሊሲን ያራምዳል። የአሜሪካና የአውሮፓ ፖሊሲዎች የባንኩ ፖሊሲዎች ናቸው። አይኤምኤፍ ይባል ዓለም ባንክ የምዕራቡ ዓለም የፖለቲካ ፕሮግራም ማስፈጸሚያ መሳሪያዎች ናቸው። ይህም በመሆኑ ብድር ከመልቀቃቸው በፊት ያ ብድር የሚለቀቅለት ሀገርና መንግስት ከእነሱ ፖሊሲ ጋር የተጣጣመ ፖሊሲዎች ያሉት መሆኑን ያረጋግጣሉ። ያ ካልሆነ ደግሞ ተበዳሪው መንግስት ገንዘቡን እስከፈለገ ድረስ የተቀመጡለትን ቅድመ ሁኔታዎች እንዲያሟላ አጥብቀው ይደራደራሉ። እንደዚሁም ፖሊሲያቸውንም ይጭናሉ። የትኛውም ሀገር ከእነሱ እንደ ዶላርና ዩሮ ካሉ የመገበያ ገንዘቦች ጋር ተቀራራቢነት ያለው ምንዛሬ እንዳይኖረው ለማድረግ የሀገር የመገበያ ገንዘቡን አቅም እንዲያዳክም ከባድ ተጽዕኖን ያሳርፋሉ። እስከዛሬ ባለው ሁኔታ በእነዚሁ ተቋማት ተጽዕኖ ኢትዮጵያን ጨምሮ በርካታ ሀገራት በተደጋጋሚ የመገበያ ገንዘባቸውን የመግዛት አቅም አውርደዋል። ይህም በአሁኑ ወቅትም ጭምር አይኤምኤፍ የኢትዮጵያ መንግስትን አጥብቆ እየጠየቀበት ያለው ጉዳይም ነው። ሀገራት የመገበያ ገንዘቦቻቸውን ከሌሎች ሀገራት መገበያ ገንዘቦች አንጻር ዋጋቸው እንዲተመን የሚያደርጉት በሁለት መንገድ ነው። አንደኛው በብሔራዊ ባንካቸው አማካኝነት ራሳቸው ቁጥጥር እያደረጉ የመገበያ ገንዘባቸው ከዶላር ከዩሮና መሰል ገንዘቦች አንጻር ምንዛሬው እንዳይወድቅ ማድረግ ነው። ሁለተኛው ደግሞ ስራው ያውጣው በሚል መንግስት እጁን ሙሉ በሙሉ ከምንዛሬ ቁጥጥር ውጭ በማስወጣት ለገበያው መተው ነው። ሆኖም ይህ አይነቱ አካሄድ ጠንካራ በኤክስፖርት ላይ የተመሰረተ ኢኮኖሚ ለሌሉ ሀገር እጅግ ፈታኝ ነው። አይኤምኤፍ ብዙውን ጊዜ ለሀገራት ብድር ለመስጠት ድርድሮችን ሲያካሄድ ለሁሉም ተበዳሪዎች በሚያስብል ደረጃ የሚሰጣቸው ኪኒኖች አንድ አይነት ናቸው። አንደኛው ተመሳሳይነት ያለው ኪኒን የመገበያ ገንዘባችሁን የተመን መጠን አውርዱ ወይንም ዲቫሊው አድርጉ የሚል ሲሆን፣ ሌላኛው ደግሞ ከነጭራሹ ለገበያ ትሁት መንግስት ከምንዛሬ ተመን እጁን ያውጣ የሚል ነው። የአንድ ሀገር የመገበያ ገንዘብ የምንዛሬ ተመኑን ዝቅ ማድረግ ማለት እንዲሁ የሚሆን አይደለም። በዚህ ሀገር ዜጋ ላይ የሚያስከትለው የዋጋ ግሽበት ጣጣ አለም። ለምሳሌ በኢትዮጵያ ደረጃ ሲወሰድ የብርን የመግዛት አቅም ዝቅ ማድረግ ማለት በሌላ አነጋገር የብር ዋጋ እየወረደ የሸቀጦችና አገልግሎቶች ዋጋ ደግሞ እየናረ እንዲሄድ መፍቀድ ማለት ነው። የኢትዮጵያ ኢኮኖሚ በአሁኑ ወቅት በግሽበት አዙሪት ውስጥ ወይንም ኢንፍሌሽን ሳይክል ውስጥ መሆኑ ይታወቃል። ዜጎች ከጊዜ ወደ ጊዜ የብር የመግዛት አቅም በወረደ ቁጥር እጃቸው ያለው ብር፣ ደሞዛቸውና አጠቃላይ ገቢያቸው ዋጋ እያጣ ነው የሚሄደው። ይህ በሆነበት ሁኔታ በእንቅርት ላይ ጆሮ ደግፍ እንዲሉ ዓለም አቀፉ የገንዘብ ድርጅት አይኤምኤፍ
የብርን ተመን አውርዱ ወይንም ከነጭራሹኑ ለነጻው ገበያ ልቀቁት ይያለ ነው የሚገኘው። ይህ እንግዲህ የኢትዮጵያ መንግስት የ3.5 ቢሊዮን ዶላር ብድርን ለማግኘት በአይኤምኤፍ ከተቀመጡለት ቅድመ ሁኔታዎች መካከል አንዱ ነው ማለት ነው። የኢትዮጵያ መንግስት ብድር ፈላጊ ነው። ብድር ፈላጊ ከአበዳሪ ጋር ስለ ብሩ ሲደራደር በኩል የመደራደር አቅም ላይ ሆኖ አይደለም፣ የአበዳሪው አቅም ከፍተኛ ነው። ይህም በመሆኑ የኢትዮጵያ መንግስት ከአበዳሪዎቹ ብድርን ለማግኘት አድርግ የሚባሉትን ነገሮች አላደርግም ማለት የሚችልበት እድል ጠባብ ነው። ባይሆን የመደራደሪያ ነጥቡ ሊሆን የሚችለው ጊዜ ስጡኝ፣ አድርግ ያላችሁኝን በዚህ ደረጃ ቀንሱልኝና የመሳሰሉት ናቸው። ሁለቱ አካላት በሰጥቶ መቀበል ለመደራደር በመጀመሪያ ተመጣጣኝ በሆነ የድርድር አቅምና አውድ ውስጥ መገኘት አለባቸውም። ሆኖም አበዳሪና ተበዳሪ ሆነው ሁለቱ አካላት ሲደራደሩ አበዳሪው ከነስሙ አበዳሪ በመሆኑ የሚያሳርፈው ተጽዕኖ እንዲህ በቀላሉ የሚታይ አይደለም። ተበዳሪው ካልፈለግ ገንዘብን ይዘህ መሄድ ትችላለህ ሊል የሚችልበት አቅም ላይ አለመሆኑ የአበዳሪዎችን የእጅ ጥምዘዝ አቅም ከፍ ያደርገዋል። ምዕራባውያኑ የታዳጊ ሀገራት የፖሊሲ እጆችን ለመጠምዘዝ አሁን ኢትዮጵያ ያለችበት አይነቱ የኢኮኖሚ አጣብቂኝ እጅግ አብዝቶ የሚጠቀሙበት ነው። በእርግጥ የኢትዮጵያ መንግስት ከአይኤምኤፍ የ3.5 ቢሊዮን ዶላር ብድር ለማግኘት በሚል የብርን የመግዛት አቅም በአጭር መመሪያ ዝቅ ማድረግ ሊያስከትል የሚችለውን ኢኮኖሚያዊ ጣጣ ብቻ ሳይሆን የፖለቲካ ጣጣውንም ከወዲሁ ተገንዝቦታል። የብርን ዋጋ ማውረድ ማለት በአጭር አማርኛ አሁን ባለው የኑሮ ውድነት ላይ ቤንዚን አርከፍክፎ የበለጠ ማቀጣጠል ማለት ነው። የአይኤምኤፍ ሰዎች ደግሞ እሳቱ ይንደድ ይቀጣጠል ወይንም ይጥፋ ጉዳያቸው አይደለም። የዓለም አቀፉ የገንዘብ ድርጅት ሰዎች ከዚያ በኋላ ሊከተል የሚችለውን ውጤት በተመለከተ ኃላፊነቱን ክፍት የሚያደርጉት ብድሩን ለሚወስዱት መንግስታት ነው። በዚህና በሌሎች ጉዳዮች ላይ የኢትዮጵያ መንግስትና የአይኤምኤፍ የብድር ድርድር አዲስ አበባ ላይ ሳይቋጭ ቀርቶ ለሌላ ቀጠሮ ወደ ዋሽንግተን እንዲያመራ ተደርጓል። ጥያቄው በዋሽንግተኑ ድርድርስ ምን አይነት የተለየ ለውጥ ሊመጣ ይችላል የሚለው ነው። ነገራችን ላይ የብራችሁን ተመን ቀንሱ የሚለው ጉዳይ አንዱ የድርድሩ ዘለላ እንጂ በውስጡ እጅግ በርካታ ግዴታዎችም ጭምር ያሉት መሆኑንም ልብ ማለት ያስፈልጋል። እንደ ማሳያ ያህልም የኢትዮጵያ መንግስት የባንኩን ዘርፍ ለውጭ ኩባንያዎች ክፍት እንዲያደርግ ማድረግ፣ በአገሪቱ የአክሲዮን ገበያ ወደ ስራ እንዲገባ መጠየቅ፣ የውጭ ዜጎች ልክ እንደ ማንኛውም ኢትዮጵያዊ ዜጋ ሁሉ ከመኖሪያ ቤት ግዢና ሽያጭ ጀምሮ ሌሎች ለዜጎች ብቻ በተፈቀዱ ዘርፎች ላይ እንዲሰማሩ ማድረግ የሚሉት የሚጠቀሱ ናቸው። ከዚህም በተጨማሪ ለዓመታት በመንግስት ብቻ በብቸኝነት ተይዞ የነበረውን የቴሌኮም ዘርፍንም መንግስት ለውጭ ኩባንያዎች ክፍት እንዲያደርግ ማስገደዱም ሌላኛው ነጥብ ነው። ከእነዚህ ግዴታዎች መካከል መንግስት የቴሌኮም ዘርፉን ለግል ኩባንያ ጭምር ክፍት ሲያደርግ፣ ሌሎች ጥያቄዎችን ደግሞ ለመፈጸም በሂደት ላይ ይገኛል። እነዚህ ሁሉ የመንግስት አዛዥነቶች ብድር ለማግኘት ነው። ነገሩ ብድር ለማግኘት ብቻም ሳይሆን ከዚህ ቀደም በዘመነ ኢህአዴግ ሀገሪቱ ከተለያዩ አበዳሪ ተቋማትና ሀገራት ተወስደው ብድርም እንደዚሁ ከዓለም አቀፉ የገንዘብ ድርጅት ብድር መልቀቅ ጋር የተሳሰሩ ናቸው። መንግስት አሁን ባለው ሁኔታ 28 ቢሊዮን ዶላር የውጭ ብድር አለበትም። ይህንን ብድር ለማቃለል በየአመቱ 2 ቢሊዮን ዶላር ገንዘብን ለዕዳ ክፍያ ያውላል። ሆኖም ወለዱም በዚያው መጠን ቀላል ባለመሆኑ በዕዳ ክፍያው ብዙ ርቀት መግፋት ያልተቻለ መሆኑ የሚነገረው። እናም የኢትዮጵያ መንግስት አሁን ከዓለም አቀፉ የገንዘብ ድርጅት ጋር ወደ ድርድር ከመግባቱ በፊት ባካችሁ ብድር የመክፈያ ጊዜን አሸጋሽጉልኝ በማለት ከአበዳሪ ሀገራት ጋር ተከታታይነት ያላቸውን ድርድሮች ሲያደርግ ቆይቷል። በዚህ ዙሪያ ሲደረግ የነበረውን ድርድር ተከትሎ ቻይና በተወሰነው የብድር ክፍሏ ላይ የኢትዮጵያ መንግስት የብድር መክፈያ ጊዜው እንዲራዘምለት አድርጋለችም። ሌሎች ከቻይና ውጭ ያሉት የኢትዮጵያ አበዳሪ አካላት ፓሪስ ክለብ በሚል የተሰባሰቡ ናቸው። እነዚህ አበዳሪዎች ለኢትዮጵያ መንግስት የብድር መክፈያ ጊዜን የምናሸጋሽገው መንግስት በመጀመሪያ ደረጃ አዲስ ብድር ከዓለም አቀፉ የገንዘብ ድርጅት ለመውሰድ የሚያደርገውን ድርድር ስምምነት ሲቋጭ ነው በማለት ቅድመ ሁኔታን አስቀምጠዋል። አሁን እነዚህ የፓሪስ ክለብ አበዳሪ አካላት የኢትዮጵያ መንግስትንና የዓለም አቀፉ የገንዘብ ድርጅት አይኤምኤፍን ድርድር በጥብቅ እየተከታተሉ ነው። ከወራት በፊት የኢትዮጵያ መንግስት እስከ ማርች 31 ቀን 2024 ድረስ ስምምነት ላይ መድረሱን ማሳወቅ አለበት በማለት ቀነ ገደብ አስቀምጠው ነበረም። ይኸው ማርች 31 ከመድረሱ በፊትም የአይኤምኤፍ ሰዎች አዲስ አበባ ገብተው ከኢትዮጵያ መንግስት ባለስልጣናት ጋር ለሳምንት ያክል መክረው ነበር ወደ ዋሽንግተን የተመለሱትም። ሆኖም የአዲስ አበባው ድርድር ያለ ውጤት ማብቃቱን ተከትሎ እነዚሁ የኢትዮጵያ አበዳሪዎች ለኢትዮጵያ መንግስት የምንሰጠው ምንም አይነት የብድር መክፈያ ጊዜ ሽግሽግ የለም በማለት መግለጫ ይወጣሉ የሚልም ስጋት ነበርም። ሆኖም ድርድሩ በዋሽንግተን ይቀጥል የሚል ስምምነት ላይ በመደረሱ እነዚሁ አበዳሪ አካላት ለኢትዮጵያ መንግስት ተጨማሪ 3 ወራት ጊዜን የሰጡ መሆኑን የብሉምበርግ ዘገባ አመልክቷል። አበቃን። ሰናይ ጊዜን ተመኘን።